መልካም መርቆሪዮስ መርቆሪዮስ ሆይ የስም አጠራር የኢየሱስ አገልጋይ ማለት ለሆነውና ሀር ለሚሆነው የተዘናፈለ ጸጉር ሰላም ላለው ድንቅ ድንቅ ነገርንና ተአምርን የምታደርግ ሰማት ሆይ ዮሐንስን በደህንነት መንገድ በበረሃ እንደመራኸው እኔንም ልጅህን ወደ ይቅርታና ወደ እውነት መንገድ ምራኝ። መርቆሪዮስ ሆይ ከመምህር ባስሊዮስ ፊት ለማመስገን ከግንባርህ ጋር በአንድ ላይ ዘንበል ላለው ራስ ሰላም ላለው ጥበብንና እውቀትን የተመላ ሰማት ሆይ ጠላት ከሚበዛበት ዓለም ሰውረ በፈረስ ውሰደኝ። መርቆሪዮስ ሆይ የዓይኖች መከለያ ለሆኑት ቅንድቦችህና ከእውነት ምንጭ የተገኘህ ዜናን ለሚሰሙ ጆሮች ሰላም እላለሁ። ጥበብንና እውቀትን የተመላ ሰማት ሆይ ዮሐንስን በመንገድ ላይ እንዳዳንኸው እኔንም በረዴት አድነኝ፣ ጤንነቴንም ስጠኝ። መርቆሪዮስ ሆይ ከንጉሥ ዳኪዎስ ፊት የደስታ መዓዛን ለሚያሻትቱ አፍንጮችህና ጉንጮችህ እጅ በመንሳት ሰላም እልሃለሁ። ብዙ ስቃይ የደረሰብህ ሰማት ሆይ ስንፍና የበዛበትን ዓለም በመተው የወንጌል ቃልን ለመፈጸም ከምቾት ይልቅ ድካምን መረት። መርቆሪዮስ ሆይ የከሃዲው ዳኪዎስን ስንፍናና የጣዖቱን ጥፋት አስቀድሞ ለተናገረ አፍህና ከንፈሮች ሰላም እላለሁ። ሰማት ሆይ ከባድ መከራን ባደረሰብህ ጊዜ በመንግሥተ ሰማይ ክብርን ታገኝ ዘንድ ስቃይ እየተቀበልክ እስከ ሞት ድረስ ታገስክ። መርቆሪዎስ ሆይ ከበረዶ ይልቅ ለሚነጹ ጥርሶች ሰላም እላለሁ። እንደ ነጎድጓድ ለሚያጉረመርመው አንደበትህም ሰላም እላለሁ። ክፉ መካሪ ወገኖችን አጠፋቸው። ሰማዕት ሆይ መታሰቢያህ ለሚመጣው ትውልድ ይሆን ዘንድ ሰይፍን ከመልአክ እጅ ተቀበልክ። መርቆሪዎስ ሆይ መዓዛው ያማረ እስትንፋስ በውስጡ አዋህዶ እንደ ነጎድጓድ ለሚያጉረመርመው ቃል ሰላም እላለሁ። በጥቁር ፈረስ ላይ የምትቀመጥ ሰማዕት ሆይ የሚያስፈራ ጫካና የበደል በረሃ ደፍኖኛልና ስጋና ደም ለባሹን እኔን በፈረስ ጫነኝ። መርቆሪዮስ ሆይ ሰማዕትነት ስቃይ ወይንን ለመቀበል ጎረኖ ሰላም እላለሁ። በሰይፍ ለተቀላው አንገት ሰላም እላለሁ። እንደ ሰማዕት አለቃ በተጋድሎ የጸና ሰማዕት ሆይ ዓለምን ከሚገዛ ጠላት ሰይጣን እጅ ፈጥነት አድነ ታደገኝ፣ ዳግመኛም ነጻ አውጣኝ። መርቆሪዮስ ሆይ ከባድ የሆነ የስቃይ ቀንበርንና ለበሊቶስጥራ የተቀሰቀሰ የክርስቶስ መስቀልን ለመሸከም ወደ ታች ላዘነበሉ ትከሾች ሰላም እላለሁ። ስቃይና መከራን የታገስክ ሰማዕት ሆይ ስራዋ በተገለጠ ጊዜ ልትጠፋ የምትችል ነፍሴን ከስቃይና ከሞት ወጥመድ ፈጥነ ሰውራት። መርቆሪዮስ ሆይ ከደረት በታች ደም እስኪንጠፈጠፍ ድረስ በስቃይ ጅራፍ ለተገረፈው ጀርባ ሰላም እላለሁ። ሁሉን የታገስክ ጥበበኛ ሰማዕት ሆይ በሞት ጫካ ወድቄ እንዳልቀር ስንፍና ጠላቴን ለመግደል ሰይፍን ስጠኝ። መርቆሪዮስ ሆይ የረቀቀ ጥበብ መከማቻ ለሆነ ወርች ሰላም እላለሁ። በፍጹም ፈቃደኝነት ለታሰሩ እጆችህ ሰላም እላለሁ። በስቃይ በደም የተጠመክ እውነተኛ ሰማዕት ሆይ ከእሱ በፊት በፍጹም ሰላም እጸና ዘንድ ስለ እኔ ጸልይልኝ። መርቆሪዮስ ሆይ በኃይሉና በመጠኑ ሙሴን የመሰሉ ትከሻህና ክርንህም በምስጋና ሰላም እልህ አለው። በስላሴ ስም በእምነት የጸና ሰማዕት ሆይ የበደል ቁስል ሰውነቴም ሞልቶታልና በመድኃኒት ፈውሰኝ፣ ክብርንንም ስጠኝ። መርቆሪዮስ ሆይ ኩራዚ የምትባል ሀገር ያዋረደችውን የክርስቶስን ደግ ስራ ለያዘው
መዳፎች ክንድ ሰላም እላለሁ። እንደ ተከዚ ጥበብን የተመላህ ሰማዕት ሆይ ነፍስህን አቤቱ የልጄን ነፍስ አረጋጊ በላት፣ ኃጢአቷንም ፈጽመ ደምስስ አጥፋ። መርቆሬዎስ ሆይ በአስሩ አውታር ከጥፍሮችህ ጋር በአንድነት ምስጋናን ለሚያመሰግኑ ጣቶች ሰላም እላለሁ። ሃይማኖትንና ፍቅርን የተጎናጸፍክ ሰማዕት ሆይ ከዚህ ዓለም በምትለይበት ጊዜ በፊቴ በክብር ትኖራለህ በማለት ለልጅ ቃል ኪዳን ግባልኝ። መርቆሬዎስ ሆይ በግርፋት ብዛት ለተሰቃዩ ጎንዶች ሰላም እላለሁ። የምስጋናና የክብር መከማቻ ለሆነው ከርስም ሰላም እላለሁ። ስቃይንና ችግርን የምትታገስ ሰማዕት ሆይ አቤቱ ፈቃድ ከሆነ ሀፍረትና ራቁትነት በተሰማኝ ጊዜ ልብስ ትሆነኝ ዘንድ እመኛለሁ። መርቆሬዎስ ሆይ ስለ ኢየሱስ ክርስቶስ ብለ ስቃይን እስክትቀበል ድረስ ቁርጥ ሀሳብን ስላሰብህ ልብ ሰላም እላለሁ። ሰማዕት ሆይ ባስሊዮስ በጸለየ ጊዜ ስዕልን የኃይሉን ብርታት በካዲዮ ሊያኖስ ላይ እንዳሳየ የማዳንን ኃይል ተንኮለኛ የሆነ ጠላቴን ይደምስስ። መርቆሬዎስ ሆይ ሀሳቡ ሁሉ ደግነት ቸርነት ለሆነው ኩላሊት ሰላም እላለሁ። ሰማዕትነት በምትቀበልበት ጊዜ የቅናት እሳት ላቃጠለው አንጀትህም ሰላም እላለሁ። ሰማዕት ሆይ ጸሎት መጸለይ በጀመርኩ ጊዜ አቤቱ ፈረስህ የደህንነት ጦርህን በመያዝ ጠላቴን ለመዋጋት ይሩጥ። መርቆሬዎስ ሆይ ትህትናንና ደግነትን ለሞላው ውስጣዊ አካልም ሰላም እላለሁ። የአባላት ሁሉ ማዕከል ሆና የምትኖረው እምብርትም ሰላም እላለሁ። መርቆሬዎስ ሆይ ሲዶና ከአመፀኛዋ ነፍሴ ጋር ከመፋረዷ አስቀድሞና ረዳቷም መታመኛዋም አንተ ነህና። መርቆሬዎስ ሆይ ቅዱስ መስቀልን በተሸከመ እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ወገብ ሰላም እላለሁ። ከእንኮይ መዓዛ የበለጠ መዓዛ ያለ ሰማዕት ሆይ አቤቱ የጥፋትና የሞት መንገድ ልጅህን አያድክመኝ እያልኩ በጮኩ ጊዜ ቃሌን ስማ። መርቆሬዎስ ሆይ በሁለት እግሮች ኃይል ስቃይን ከፈጸሙ በኋላ በስቃይ አደባባይ ችሎት ለቆሙ ጉልበቶች ሰላም እላለሁ። ታላቅ ግርማን የለበስክ ኃይል ኃያል ሰማዕት ሆይ አቤቱ የድካምና የጣያትን ሸክም ከሰውነቴ አቅልል። ያላንተ በሽታዋን የሚፈውስ የለምና። መርቆሬዎስ ሆይ ለተረከዞች ሁለት የወንጌል ጫማዎች ስትጫማ የዲያብሎስ መርዝ ላላገኘው ተረገዝ ሰላም እላለሁ። ክቡር እንደመሆንህ የተሰቃየህና የሰማዕትነትን የፈጸምህ መርቆሬዎስ ሆይ አቤቱ ነፍሴን የጻድቃንን የዋጋ ተስፋ ፈልጊ፣ አካሄድሽንም በጥበብ ከጥፋት መንገድ አርቂ በላት። መርቆሬዎስ ሆይ በመሮጥና በመቀዳደም ከአስሩ ጥፍሮችህ ጋር ስቃይን ለመቀበል ለተባበሩ የእግርህ ጣቶች ሰላም እላለሁ። ስለ ክርስቶስ ፍቅር መከራ የተቀበልክ የተሰቃየ ሰማዕት ሆይ በፈቃድ ሄድ ዘንድ ከአምላካዊ እርሻህም የእውነት ፍሬን ይለቅሙ ዘንድ የቤትን ሰዎች ይዘት። መርቆሬዎስ ሆይ ፈጽሞ ለሚያምረው ቁመናህና ደምግባት ለተመላ መልክህ ሰላም እላለሁ። ስቃዩን ሁሉ የተቀበልክ ሰማዕት ሆይ ስዕል ተንኮለኛ ኡሊያኖስ በገደለው ጊዜ ሀገሪቱ ከሰራዊቱ ጋር በአንድነት ደነገጠች። መርቆሬዎስ ሆይ ስቃዩን ሁሉ ከፈጸምክ በኋላ በተሳለ ሰይፍ አንገትን በተቆረጠ ጊዜ ለወጣው ነፍስህ ሰላም እላለሁ። ሰማዕት ሆይ እግረ ልቦናዬ በፊትህ በቆመ ጊዜ በነጋ ጎብኘኝ፣ ሰላምንም ስጠኝ፣ ደግ እናትና አባት አድርጌያለሁና። መርቆሬዎስ ሆይ ንጽህና ቅዱስ ስለሆነ በድነ ስጋህና
በግፍ ደም ውሃ ለጸዳው ግንዘትህ ሰላም እላለሁ። የኤልዛቤጥና የፋርስ ገዥ ሰማዕት ሆይ አቤቱ በጸሎት ክርስቶስ በእኔ ላይ ይደር፣ ነፍስና ልብ ማደሪያው ናቸውና። መርቆሪዎስ ሆይ የስጋ መኖሪያ ቦታ ለሆነው መቃብር ሰላም እላለሁ። መርቆሪዎስ ሆይ በየዘመኑ እንዳንተ የተጋደለ የለም። ደምግባቱ ካማረ ከጊዮርጊስ ሰማዕት በቀር አንተን የሚመስል ማንም የለም። መርቆሪዎስ ሆይ አንደኛው ተአምር መምህር ባስሊዮስ ስዕል ባለበት ወደ እግዚአብሔር በጸለየ ጊዜ ካዲው ሊያኖስ ይህ ስዕልህ በእርግጠኛ ተመስሎ በገሃድ በጦር ገደለውና ስልጣኑን ገለጠው፣ ኃይሉንም አሳየ። መርቆሪዎስ ሆይ ሁለተኛ ተአምር ፈጽሞ ያስደንቃል። እምነት ከሌላቸው ቤተሰብ የተወሰደ አንድ ጎልማሳ በሚያስፈራው ጫካ ውስጥ ስምህን በጠራ ጊዜ በጥቁር ፈረስ ጫንከው፣ እንደዚህ ደካማውን እኔንም ረዴት ይሸከመኝ የክርስቶስ ኃይሉ መገለጫ ሰማዕት መርቆሪዎስ ሆይ ሶስተኛው ተአምር ወዳጆችህን አንተን በማሰብ በጸለዩ ጊዜ በፈረስ አምሳል የተደረገው ስለታየው ኡሊያኖስ እንደ ሞተ ህዝቡም እንደ ጠፉ አካሉ እስከሚርስ ድረስ ላቡ እንደ ውሃ ጠብ ጠብ አለ በማለት ይናገራል። ክርስቶስ ሆይ የእኔን የሰነፉን ፍቅር አስበህ ወገኖችህን አስቀድመህ እንደ ወደድካቸው ለሚመጣው ዘመን የስም ባለመዋልነትን ሰጠኝ። ጎልማሳና ደግ ልጅ ከሆነ መርቆሪዎስም ጋር ነፍሴን ለመታደግ በእጅህ ያዝ። በጥቁር ፈረስ ላይ የምትቀመጥ በሮም የምትኖር መርቆሪዎስ ሆይ የተረገሙ ሰዎች ከሰውነት በታች እሳት ባነደዱ ጊዜ ከተገረፈው ጀርባህ እንደ ብዙ ዝናብ የፈሰሰው ደም ፍሙም ነበልባሉን አጠፋው። በሮም የምትኖር መርቆሪዎስ ሆይ ቂምና በቀልን ለማያውቀው ልብ ሰላም እላለሁ። እንደ ሽቱ የምታምር